አዲስ አመት በዓልን ምክንያት በማድረግ የአዲስ አበባ ከተማ ነዋሪዎችን የኑሮ ጫና ማቃለል የሚችሉ በርካታ የገበያ አማራጮች በስፋት እየተከፈቱ ቆይተዋል። በአግሚ 4 የሚከበረውን የአምራችነት ቀን ምክንያት ያደረገው የንግድ ትርኢትና ባዛርም በኢትዮ ኩባ አደባባይ ተከፍቷል። በባዛሩ የግብርናና የኢንዱስትሪ ምርቶችን የከተማዋ ነዋሪዎች በቀጥታ ከአምራቹ እንዲያገኙ የቀረበ ሲሆን ሸማቹ ምርቱን በተመጣጣኝ ዋጋ እንዲያገኝ ከማስቻሉም በላይ አምራቹ የእርስ በእርስ ትስስርን ለመፍጠር ምቹ መድረክ መሆኑን ተሳታፊዎቹ ገልጸዋል። የተለያዩ የባህል ልብሶችን ይዘን የመጣኑ የምንጣፍ ምርቶችም አሉ። በምንጣፍ ምርቶቹም ሁሉም በቃ የሚሰሩት በእጅ ነው። ይሄንን እኛ በፊት እንደዚህ ብዙ ጊዜም ባዛር እንደዚህ አንወጣም ነበር። አሁን ከቅርብ ጊዜ ጀምሮ በተለያየ ቦታ ላይ መንግስት እያሳተፈን ነው እና ይሄንን ደግሞ መጥቶ በቦታችን ቦታ ድረስ አሁን ባይሸጥም አካል ጉዳተኞች ማምረት እንደሚችሉ ራሱ እንደዚህ በባዛር ላይ መገኘቱ ራሱ ትልቅ ነገር ነው ለኛ ማለት ነው። ዛሬ ባዛሩን አስመልክተን ይዘነን መጣነው። ትታዎች አሉ፣ ቲሸርቶች አሉ፣ ማሊያዎች፣ የህፃናት ማሊያዎች እና ቲሸርቶች፣ መድሃያ፣ የልጆች መድሃያ፣ እነዚህም ዘመተናል። ጳጉሜ 6 ድረስ እንሰራለን እና ምርቶቻችን ሁሉም አሉ፣ መታችሁ እንድትገዙን። ሰፈር አካባቢ እንቁላል አስራ ቤት ነው። እዚህ በ8 ብር ነው የገዛ ነው። በተመሳሳይ እነዚህ ጥራጥሬዎችም እዚህ ስመለከት ዋጋቸው እዛ ሰፈር አካባቢ ካለው የተሻለ ሆኖ ስላገኙ የተወሰነ ይዤ ለመሄድ አስቤ ነው። አቅራቢ ብሆንም ሸማችነት ደግሞ ማር አላመርትም፣ ማር ገዛው። እንቁላል አላመርትም፣ እንቁላል ገዛው ማለት ነው። ገበያው ጥሩ ነው፣ ከበዓሉ ጋር የተያያዘ ነው። አቅምን ባማከለ በተመጣጣኝ ዋጋ አለ ሁሉም ነገር። የንግድ ትርኢቱን የጎበኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድርም በሀገር ውስጥ ምርት የመጠቀም ልምድ ሊዳብር እንደሚገባ ነው መልእክታቸውን ያስተላለፉት። ራሳችን ማምረት እንችላለን፣ አለን፣ ፈጣሪ ሰጥቶናል ጸጋ። ይህን ጸጋ ተጠቅመን ውጤት ማምጣት አለብን፣ ለውጥ ማምጣት አለብን፣ ማደግ አለብን። እኛ ስናደግ ደግሞ ሀገሪቷ ታድጋለች፣ ብልጽግናችን ትረጋገጣለች በሚል ቁርጠኝነት መስራት አለባቸው የሚል መልእክት አለኝ። ምርቱን ግን በሀገራችን መኩራት አለብን። የራሳችን ምርት ደግሞ መጠቀም ስላለብን ይህንን ሁሉም ቁርጠኝነቱን አሳይቶ የራሱን ምርት የሚጠቀምበት ሁኔታ መፈጠር አለበት የሚል መልእክት አለኝ። መንግስት ከመቼውም ጊዜ በላይ ከእናንተ የሆነ ነው የእናንተ ድጋፍ የሚሰጥ መሆኑ ማረጋገጥ እወዳለሁ። በድጋሜ እንኳን አደረሳችሁ። የሀገር ኢኮኖሚ የሚገነባው ዘላቂ ምርታማነትን በማረጋገጥ በመሆኑ ሁሉም አምራች የምርትና ምርታማነት ምጣኔውን ከፍ ሊያደርግ እንደሚገባ መንግስትም በቁርጠኝነት እንደሚደግፈው የጠቆሙት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው። ከሸማችነት ወደ አምራችነት ቀንን ስናከብር ሁሉም ያምርት ማለታችን ነው። ኢንዱስትሪው፣ ግብርናው፣ ሆቴል ቱሪዝሙ፣ ማዕድኑ፣ ትራንስፖርት ወዘተ የሁሉም የምርት ያምርት፣ ምርቱን ከፍ ያድርግ፣ በጥራት ያምርት፣ ለገበያ ያቅርብ ማለታችን ነው። የመኖራችን ዋስትና፣ የኑሮ ፈተናችን መድህን፣ የዘላቂ ልማታችን ቁልፍ አጀንዳ የሆነውን ማምረትና ማምረት ብቻ በመሆኑ ነው። የኢንዱስትሪዎች ችግር የእኛ ችግር ነው። መፍትሄ ሰጭነትም ከእኛ ይጠበቃል። ይህንን ለማድረግ የከተማ አስተዳደራችን ቁርጠኛ ነው። ከዚህ በፊት የነበሩ ህጸጾችን በማረም 2016 ላይ ምርታማነት እንዲያድግ ለኢንዱስትሪዎች የምናደርገውን ድጋፍ በበለጠ ቁርጠኝነት ልንደግፍ ይገባናል። ምርታማነትን ማሳደግ የሀገር ኢኮኖሚ እንዲያድግ የማድረግ ሂደት በመሆኑ እለቱ አንድ ቀን ታስቦ የሚውል ሳይሆን በዘላቂነት የሚከወን ሊሆን ይገባልም ተብሏል።